ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የአቤ ሚዲያ ቻናል ተከታታዮች ሰላማችሁ ይብዛ። እሺ ዛሬ የማሳያችሁ ብዙዎቻችን እንግዲህ ቪዲዮ በምንሰራ ሰዓት ፌስቡክ ላይ ሼር ስናደርግ ብዙም ጊዜ ሰዎች እኛን ቻናል ሰብስክራይብ ለማድረግ ሲፈልጉ ሲቂን ነው የምላቸው ማለት ነው። ቀጥታ ወደ ዩቱብ እንዳስገባቸው መጀመሪያ ክሮም ላይ እንገባለን። ክሮም ላይ ተገባን በኋላ ፒስስ የምለውን እንጽፋለን። ከዛ ስንጽፍ ይሄ እንደዚህ ይመጣልናል ማለት ነው። በእንግሊዘኛ መቀየር እንችላለን በኋላ ላይ። ይሄንን ኦኬ እንለዋለን። ይሄ በመጣልን ሰዓት እዚህ ጋር ኦኬ እንለዋለን። ይቅርታ ኔትወርክ ነው። እዚህ ጋር ወደ እንግሊዘኛ ቀይሮልናል፣ ቅድም አረብኛ የሆነው ማለት ነው። እዚህ ጋር መጀመሪያ ከዩቱብ ኮፒ አድርገን መምጣት አለብን። ሼር ወደ ፌስቡክ ላይ ሼር ማድረግ የምንችለውን እየፈለግነው ቪዲዮ ማለት ነው። አሁን ወደ ዩቱብ ላይ እንገባለን። እዚህ ጋር ቀጥታ ወደ ዩቱብ ቻናላችን የምንገባና የምንፈልገውን መፖሰት የምንፈልገውን ፎቶ ማን ነው ቪዲዮ ኮፒ እናደርጋለን ማለት ነው። እኔ እዚህ ጋር አሁን አንዱን ኮፒ አደርጋለሁ። ምሳሌ ይሄንን ኮፒ ላድርገው። አሁን እዚህ ጋር ፔስት እናደርጋለን ከዛ የመጣ ነው ሊንክ ማለት ነው። ፔስት እናደርገዋለን። ከዛ በዚህ መልኩ ይመጣልናል። እዚህ ጋር ኮፒ እናደርጋለን ማለት ነው። አሁን ከዚህ ኮፒ አድርገን ፌስቡክ ላይ ነው የምንሄደው። ቀጥታ ፌስቡክ ላይ ሼር እናደርገዋለን። ቻናሌ ጋር ሄድለውኝ እዚህ ጋር ማለት ነው። ከዛ ኮፒ ያደረግነውን አሁን እዚህ ጋር ፔስት እናደርገዋለን። ይሄው እዚህ ጋር አሁን ፖስተነዋል ማለት ነው። ከዛ እዚህ ጋር ኦኬ እንላለን። ይሄው ቀጥታውን ወዴት ነው የምወስደን? እዚህ ጋር አሁን ይሄ ዩቱብ ነው። ወደ ዩቱብ ራሱ ይወስደናል። ይሄው በራሱ ሰዓት ማለት ነው። ይኸው ቀጥታ ቀደም ፔስት ያደረግኩትን አሁን እዚህ ጋር ሰብስክራይብ ማድረግ ሰዎች እኛን ሰብስክራይብ ማድረግ ይችላሉ ማለት ነው። ቀጥታ አሁን ደግሞ
አንዱ ፔስት ዛ ፒስፖን ሳንጠቀም ክሮም ላይ ሳንጠቀም ቀጥታ ደግሞ ሼር ስናደርግ እንዴት እንደመጣልን እንመለከታለን አብረን። አሁንም በድጋሚ አንዱን ቪዲዮ ኮፒ አደርጋለሁ። ለምሳሌ ይሄንን ቪዲዮ ኮፒ ላድርገው። አሁን ቀርታ ለቪዲዮ ጥራት ኔትወርክ ነው። አሁንም ቀጥታ ፌስቡክ ላይ ገባለሁ። ይህን ደግሞ ቀደም በክሮም ላይ ገብተን ሳንጠቀም ቀጥታ ከዩቱባችን አንጥተን ሼር እናደርገዋለን። ምን እንደምል ደግሞ ወደ ቪዲዮ ወደ ዩቱብ ልንገባ ስንል እሱ እንመለከታለን ማለት ነው። እንጠብቃለን ሼር ሆኖልናል ማለት ነው። አሁን ቀጥታ ደግሞ እዚህ ላይ ኦኬ እንለዋለን። እዚህ ጋር አሁን ሰብስክራይብ አድርጌ ነው የምለኝ። አሁን ኦኬ ብለው ሲግኢን ነው የምለው። ይኸው ሲግኢን ይላል ማለት ነው። ሰዎች ከፌስቡክ እኛን ሰብስክራይብ ማድረግ አይችሉም ማለት ነው። ቀጥታ ቅድም ባሳየኋችሁ መንገድ ግን ማንኛውም የፌስቡክ ጓደኞቻችን መጥቶ እኛን ሰብስክራይብ ማድረግ ይችላሉ ማለት ነው። በዚህ መልኩ ነው ማድረግ ያለብን። ብዙዎቻችን ግን ይሄንን ሲስተም ሳናቅ ብዙ ጊዜ ተሸውደናል ማለት ነው። ብዙ ሰብስክራይብ ብዙ ልጆች ሰብስክራይብ ማድረግ እየፈለጉ ኦኬ ስሉ ሲግኢን ነው ምላቸው አብዛኛው ጊዜ ማለት ነው። ሁላችንም በዚህ መልኩ እንጠቀምላለሁኝ። ምናልባት ያልገባችሁ ያልተረዳችሁ ነገር ካለ በኮሜንት ስር አስቀምጡልኝ። ስለ ቪዲዮ ጥራት ይቅርታ፣ እንግዲህ ኔትወርክ እያስቸገረኝ ነበረ ማለት ነው የሰራሁት። ይህን ይመስላል። ያልገባችሁ ነገር ካለ ጠይቁኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንዲሁም ለአቤ ሚዲያ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ በማድረግ አበረታቱኝ። በያላችሁበት ቦታ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ። መልካም ጊዜ ይሆንላችሁ ለሁላችሁም።